ዛሬ በኢትዮጵያ ምድር ለነጻነት ተብሎ የሚደረገው ውጊያው፣ ፍልሚያው እንሰማለን። ምን ያህል እየተካረረ እንደመጣ፣ ምን ያህል አስከፊ ደረጃ እንደደረሰ ያው ትሰማላችሁ። ምንም ድብቅ ነገር የለው። መንግስትም በግልጽ ነው ያወጀው። ያው ጦርነት ነው በአገሪቱ ላይ ያለው። ይህን ሁሉ ትሰማላችሁ፣ ወደፊትም ደግሞ ትሰማላችሁ። ሌላ ሽግግር እናቋቁማለን ብለው ደግሞ ከዚህ በፊት እኛ በመልእክቶች ተናግረዋል። ሲከፋባቸው ሽግግር እንደሚሉ ተናግረናል። አሁንም ትሰማላችሁ እንደዚሁ እያሉ። እነዚህ ክፉ ጠላቶቻችን ነጮች እረፍት የላቸውም። ብዙ ነገር ይዘው አጀንዳ ይመጣሉ። አሁንም ይህ ህዝብ ደግሞ ከዚህ መፍትሄ ያገኛሉ ብሎ ያንጋጥጥ ይሆናል። እንዲህ እያለ ግን ያልቃል። መፍትሄ ከእግዚአብሔር ብቻ ናት የምትገኘው። ራሳቸው ለነጻነት ቆመናል ብለው የሚዋጉ ማናቸውም ቅን የዋቱት የሆኑ ህዝቦች ኢትዮጵያዊነትን ካላነገሱ፣ ተዋህዶ ኦርቶዶክስ እምነትን እግዚአብሔር የወዳዳትን ካላከበሯት፣ ካላመኑና ካልታመኑባት፣ ሰንደቋን ካልወደዱና ካላከበሩት ምንም አይነት ውጤት ላይ ቢደረስ መፍትሄ አይመጣም። እያንዳንዱ ለዚህ ዓላማ ቆም ያለው እንኳ የሚል ቢኖር ቅድሚያ ራሱን ከእምነቲቱ ከተዋህዶ ኦርቶዶክስ እምነት ከኢትዮጵያዊነት ራሱን ማያያዝ አለበት። ከሰንደቋ ፍቅር ከአረንጓዴ ቢጫ ቀዩ ራሱን ማጣበቅ አለበት። ፈጣሪውን በፍጹም ልቡ በፍጹም ሐሳቡ በፍጹም ነፍሱ መውደድ አለበት። እናቱን ድንግልን ማክበር አለበት፣ መውደድ አለበት። እግዚአብሔር የሰጠውን ጸጋና በረከት ጠንቅቆ ማወቅ አለበት። ያን እግዚአብሔር በምንም ይሁን በምን ተፋለመም ተዋጋም ለሰዓቱ ለመልካሙ ሰዓት ያደርሰዋል። ይህ ብቻ አይደለም ወገኖቼ፣ ነገ ድል አድርጌ ገባሁ ብለህ ሆሆ ብትል ኢትዮጵያ እግዚአብሔር ያዘጋጀላት የራሱ ብርሃናዊ መንግስት አለ። ተነግሯል። በኢትዮጵያ ዓለም ብርሃን ጠንቅቆ ተነግሯል። የኢትዮጵያ መንግስት የኢትዮጵያ ዓለም ብርሃናዊ መንግስት እንጂ ከእንግዲህ ወዲህ ምዕራባውያን ባደራጁልህ ጣቴን ካርድ እየወረወርኩ ገዢ መርጣለሁ ብትል ይሄ ዲያብሎስ ያደራጀው ስልት ነጻ ያወጣኛል የምትል ከሆነ ያው ከውድቀቱና ከጥፋቱ ደግሞ መልሰህ ትማረዋለህ። ነጮች እጅግ ብልጦች ናቸው። የዲያብሎስ ልጆች ናቸው። ነገ እነዚህ አሁን ለነጻነት የሚሉት አሸንፈው የሚመጡ መስሎ ከታያቸው ደግሞ ተገልብጠው ለነሱ ጋር ሄደው እነሱን አይ ጥሩ ነው፣ በጣም ጥሩ፣ ያ ልክ አይደለም፣ እኛንም አልሰማ ብሎን ነበረ፣ አሁን ደግሞ እናንተ መምጣታችሁ ለነጻነታችሁ መልፋት ጥሩ ነው፣ በቃ
የሽግግር ይቋቋም ከዛ በዲሞክራሲ በዚህ ተደርጎ በዚህ ተፈጥሮ ከዛ በኋላ በቃ ይሄ መብታችን ይከበር የሚሉትም እንደዚሁ የተደራጁትም ሁሉ ተሰብስቦ መንግስት ያቋቁሙ ይሄን ነው የሚሉት የፖለቲካ ፓርቲን ፈለፍላለን ነው የሚሉት አሁንም ይሄ ነው ሐሳቡ ነጩም ምንም ሲሄድበት የኖሮ መንገድ ሁሉ ፈራሽና ጠፊ ነው ባጭሩ ነው የምነግር ፈራሽና ጠፊ ነው ወደ ትቢያነት የሚቀየር ነው እግዚአብሔር የራሱን አገዛዝ ግጋተ ስላሴን ያጸናል ከኢትዮጵያ ተነስተው መላውን ዓለም የምትገዛው ኢትዮጵያ ናት በግጋተ ስላሴ ኢትዮጵያ ማንንም የሚዘልባት አይደለችም የነጭ ፕሮግራም ማስፈጸሚያም አይደለችም የዲያብሎስ መፈንጫም አይደለችም የሁሉ ይወገድና ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር ዘወትር ትሆናለች ኢትዮጵያ እንደ ቃሉ እንደ እግዚአብሔር ቃል ኪዳን ረስተ ድንግል ናት ማንንም ከዚህ ሊያወጣት አይችልም የእናታችን ርስት ናት ኢትዮጵያ ለዓለም ብርሃን ናት ይሄ እግዚአብሔር የፈረደው ፍርድ ነው ሰው የፈረደው አይምሰልህ ብርሃን ናት በምንድነው ብርሃኗ እውነተኛይቱን ተዋህዶ ኦርቶዶክስ ቤተክርስቲያንን አሸናፊቱን እምነት አንግሳ ዓለምን በብርሃን የምትመራ ናት ለዓለም ብርሃን የምትሆን ናት ይሄ ነው ኢትዮጵያ የዓለሙ ገዢ ናት እግዚአብሔር ሥልጣንን ለኢትዮጵያ ሰጥቷል ኢትዮጵያ በእውነተኞቹ ልጆቿ አማካኝነት እግዚአብሔር በወደዳቸው ባጸደቃቸው ባሮቹ አማካኝነት ዓለምን በሙሉ እንድትገዛ በእነሱ ስር እንድትሆን ከወሰነ ቆየ ነገርን ስለዚህ የኢትዮጵያ ዓለም ብርሃናዊ መንግስት ወደድክም ጠላህም በግድ ቦታውና ስፍራውን ይይዛል ይዞም ዓለምን ይመራል ለዓለምን ብርሃንን ያውጃል ስላሴም በኢትዮጵያ ምድር ላይ በመላው ዓለም ላይ ክብራቸው ከፍ ብሎ ይመሰገኑበታል ይከብሩበታል ይሄ ለታደልከው ታየዋል ለምታፌዘው እስካሁንም በፌዝና በቀልድ ላለው በዲያብሎስ ለስታመንከው አገልጋይ ሆንክ ምእመን ሆንክ ማንንም ሆንክ በሙሉ ወደ ትቢያነት ተቀየራል ገና ምንም የተሰራ ስራ የለም ተጀመረ እንጂ የሚቀጥል እርምጃ እንጂ የሚቀንስ ነገር የለም ምንም አልተፈጸመማ ሰውም የመጸጸት ምልክት አያሳይ በጥፋት እየሮጠ ነው ያለው አይሰማም አይለማም በንቀት ላይ ነው ያለው ያንኑ ዲያብሎስ የነገረውን መፍቴ ነው ብሎ በሱ ይወጣ ይወደቀ ይሄ ወደ ጥፋቱ ይሄደ ይገኛል ስለዚህ ለዚህ ሁሉ ጥፋት ምክንያት የሆናችሁ ሁሉ ትጠፋላችሁ ራሳችሁ በተለይ በቤተክርስቲያን የሰለጠናችሁ እጅግ አገሪቱን ወደ ጥፋት የሰደዳችሁ ሁሉ ይሄ የማይቀር ፍርድ ነው ዛሬ በግልጽ እናውጃለን እነግራችኋለን በሙሉ በፍርድ ትካተታላችሁ ይሄ ከመፈጸም የሚያግደው ምንም ምድራዊ ኃይል የለም ወገኖች በአሁኑ ሰዓት በኢትዮጵያ ዓለም ብርሃን የተነገሩት መልእክታት መግለጫዎች ደብዳቤዎች ትምርቶች ላይፈጸሙ አልተነገሩም ሊፈጸሙ እንጂ የተናገረው የፍጥረት ሁሉ አስገኝና ፈጣሪ የአብርሃም ሥላሴ ነው ሰው እውነቱን ተረድቶ ተጸጽቶ ወደ እግዚአብሔር ከመቅረብ ይልቅ በንቀትና በትዕቢት ሐሰተኛ መምህራንን በመስማትና በመታመን እስካሁን ድረስ በትዕቢት መቆሙ ይታያል ያየነውም ነው ወገኖቼ ቤተክርስቲያናችንን አይታውም ሰምተውም በማታውቀው መጠን ፍጹም አፍርሰዋታል ሁሉም ጳጳሳት ልብ በሉ ሁሉም ጳጳሳት መምህራን ዲያቆናት ካህናት ሊቃውንት
የደብር አለቃ ሁሉንም ወሰዷቸው። የበግ ለምድ የለበሱ ተኩላዎች ናቸው። በቃ ይህ ግልጽ እንዲሆንላችሁ አስፈልጋል። ሙሉ በሙሉ የፖለቲካው ታዛዥ ተመልማይ የደህንነት መዋቅር ከጫፍ ካናታቸው እስከ ስር የተዘረጋላቸውና የኮለኮላቸው በመንግስት ደህንነት የሚታዘዙ መሆናቸውን እኛ ራሳችን ከእግዚአብሔርም ጠይቀን በሚገባ ያረጋገጥነው ዛሬም በዓይናችን የምናየው ትላንት የተነገረው ምግባራቸው ዛሬ በተግባር እየፈጸሙት የምናየው ሆኖ ቁጭ ብሏል። እነሱም ሳያፍሩ በግልጽ ዘረኛን፣ ሌባን፣ ነፍሰ ገዳይን ጵጵስና ሾመዋል። ህዝቡንም ንቀዋል። ምን ያመጣል ይረሰዋል ብለዋል። ማስተባበያና ምክንያት ስንደረድርለት ያምነናል ተብሎ በግልጽና በማያሻማ መልኩ በግብር ከሃዲ፣ አላዊ፣ ካቶሊክ፣ መናፍቅ፣ ቅባት፣ ተሐድሶ መሆናቸውን አስመስክረዋል። የማዕረግ ስም ግብርን ይሸፍናል ብለው የሚያምኑ በመሆናቸው ዛሬ በየአደባባዩ አባት፣ መምህር፣ ሊቃውንት፣ ሌላም አሉ የተባሉ ስሞቹን ሁሉ ደርበው ደራርበው እናያቸዋለን። በየበዓላቱ በየጉባኤው የመጀመሪያ አፍ መፍሻ ማሟሻቸው ደግሞ እጅግ የሚፈሩት የኢትዮጵያ ዓለም ብርሃን ነው። ኢትዮጵያ ዓለም ብርሃን ክፉ ጠላታቸው ነው። ሁሉንም ምግባራቸውን ወደ አደባባይ ስላወጣው የእግዚአብሔርን እውነት በግልጽ ስላስቀመጥን እግዚአብሔር ያዘዘውን ትእዛዝ በግልጽ ያፈረሱትን የፈጸሙትን ሁሉ በደል ግልጽ ስላስቀመጥን ሕዝቡም ወዴት እየጠፋ እንዳለ በግልጽ ስለተቀመጠ እኛ ደግሞ ራሳችን ያመጣነው ሳይሆን እግዚአብሔር ያዘዘንን በግልጽ ስለተናገርን ስላልደበቅን፣ ስላልቀነስን፣ ስላልጨመርን ስለዚህ ያንን የእነሱ ክፉ ሥራቸውን እየተከተለ ይገልጽባቸዋል። ስለዚህ ጠላታቸው አሁን ማን ነው? የኢትዮጵያ ዓለም ብርሃን በቃ። Now I'm locking.